እንቆቅልሽ ለጠይቅልኝ ለጠይቅሽ እስኪነይ ዘህቢ እንቆቅልሽ። የምዕራፍ ሁለት የእንቆቅልሽ ዝግጅታችን የፋሲካ ዕለት ይጀምራል። ካቲካላ ምንድን ነው? ሲንግል መጠጦች ከመጠጣት ሲንግል ወደ መልቀቅ ሊሄድ ነው። በጣም ቀላል ነው። አይኗን ተኩላ ልክ እንዳንቺ ገበያ የምትወጣ ሽምብራ አይደለም አይደለም ሱፍ ባቄላ ያለች ተኩላላ ገባ የምስ አንዳ ለስም ትጭናለህ? አይ መስተኛ ነው የያዘው ነው ልክ ምን ለማለት ትችላለህ? መልሱ አሳይታ ሳይሆን አዲስ አበባ ሄጄ ሁሉ በእጄ ሁሉ በደጄ አመት ባልን ከዘመድ ከጓደኞቼ ከወዳጆቼ ጋር አክብሬ ዶሮ ጠላው ምግቡ ክትፎ ቁርጡ ምን ቀረ? ወዳጄነሽ እንጂ ጠላቴነሽ ወይ የምትቀሳቀሽ ሌት እንደተባይን ተይማነሽ ወገን የተይማነሽ። የእንቆቅልሽ ዝግጅታችን ምዕራፍ ሁለት የፋሲካ ዕለት ይጀምራል። እንቆቅልሽ